ምንድን ነው የሚያስገለፍጥህ አንተ? አያጎቴ ወዲ ነው እንዴ ሰራት ወይ ተፈጥሮ ሸይነፈረ ካንተ ጓሮ አራራራ አንተ ለኮ ነው ምንድን ነው የሚያስገለፍጥህ? አራጎቴ ባንታ አይደለም እጮኛዬን እያናገርኩ ነው አስቀኝ ነው መኪና ማረኛ አለች እየመጣሽ ተኝ አንተ ወሮ በላ ሳታገባት ጋለብካት እንዴ ምን ማለት ነው እሱ ደሞ አንተ አርግዛለች ወይ አራጎቴ አላረገዘችም ታዲያ አርጉዝ ካልሆነች እንዴት አማራት እኔ እንጃ አጎቴ ምን አቃለሁ እኔ ኧረ እቺስ ተጫዋሽ ነሽ መሰለኝ ምን ትላት አለህ መሰለ ምን ልበላት She has just as your soul. She has just as your soul. She has just as your soul.